ስለ ሳይበር ገጸ በረከትና ለሀገራት ስለሰጣቸው ጥቅም አንዲት ዌብሳይት ውስጥ ገብተ ቴብል ላይ ቁጭ ብለ የሚያልቀ ይመስልህ እና አላመንኩም በቃ አለቀ እዚሁ ጨረስኩ ማለት ነው ምናምን ያለ ኮቪድ ሲመጣ ተማሪዎች ትምህርት እንዲያቋርጡና ቤት እንዲቀመጡ ሲደረግ እይ በቴክኖሎጂ አድቫንስ ያደረጉ ሀገሮች ቀጠሉ የኛ ሀገር ልጆች ቁጭ ነው ያሉት ቤት የሳይበር ምህዳሩ ሀገራት ላይ ስለሚያስከትለው ተጽዕኖ እውነታ እኮ አይደለም የሚሰጡት አሳሳች መረጃ ነው ዓለም አቀፉ ማህበረሰብ ግን ያንን አሳሳች ዜና ብሬኪንግ ኒውስ ሰበር ዜና ይያለ በመላው ዓለም አደረሰ ሁሉም ህይወቷ ውስጥ ማህበራዊ ሚዲያ አለ የተማረች ተደብቃታ ያለች ወይም ተደብቃ ታወራለች እየበላሽ ታወራለች በጸዳጃ ቤቱና ታወራለች ሱሰኝነት መጠኑ ከፍተኛ እንደሆነ ነው የሚያስረዳ የሳይበር ጥቃትና በዓለማችን ስለሚያደርሰው ኪሳራ 2020 ማጠናቀቂያ ላይ ሪፖርቶች እንደሚያሳዩት ከሆነ $1.2 trillion በላይ ወጪ እንዳስወጣቸው ይናገራል ባንኮች። ሀገራዊ ችግሮቻችንና የመፍትሄ ሐሳቦች በሳይበረኛ ይዳሰሳሉ። ባንድ ታዳጊ ህጻን ውስጥ ያለውን ሳይንቲስት ነርቸር ማድረግ ብንችል መደገፍ ማበረታታት ብንችል ዓለምን የሚቀይር ነገር ይወጣል ብለን ነው የምናምነው። ተማሪ ማግኘት ቀል እንዳይመስል ተማሪ ወላጅ አይሰጥም። ምክንያቱም ሬጉላር ክላስ ነው one thinking one dimension ሳይበረኛ ሳምንታዊ ቴሌቪዥን ፕሮግራም በቅርብ ቀን